ሰላም እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ይህን ቪዲዮ ላይክ በማድረግ እንጀምራለን። ዛሬ ማሳያችሁን ከምስሉ ላይ እንደተመለከታችሁት ዩቲዩብ ስንጠቀም ልናውቃቸው የሚገቡ ምርጥ 4 ነገሮችን አሳያችኋለሁ። በመጀመሪያ ምንድነው የምናደርገው? ዩቲዩብ እንከፍታለን። እንደምትመለከቱት ዩቲዩብ ከፍቻለሁ። በመጀመሪያ የማሳያችሁ ጠቃሚ ነገር የፈለጋችሁትን ነገር እዚህ ላይ ለምሳሌ ሰርች እናርግ። ኢትዮጵያ ብዬ ሰርች አድርጌያለሁ። ከዚህ በኋላ ላይ ነክቼ ፊልተር የምትለው አመጣልኛል። 3 ሰርዟን ነክታችሁ ፊልተር የምትል ትመጣለች። ከዚህ በኋላ ምንድነው እዚህ ላይ የተለያዩ አማራጮች አሉ። ፊልተር የሚለው ለምንድነው የሚጠቅመን? የምንፈልገውን ነገር ሰርች የምናደርገው ነገር በቀላሉ ማግኘት እንድንችል ይረዳናል። ለምሳሌ ፊልተር የምትለውን ኦል ነክቼ ፕሌይሊስት ስለው እንደምትመለከቱት ኢትዮጵያ በሚል የተከፈቱ ፕሌይሊስቶችን በሙሉ ያመጣልኛል። የሙዚቃ ሊሆን ይችላል፣ የፊልም ሊሆን ይችላል። የተለያዩ ኢትዮጵያ በሚል ብቻ የተከፈቱ ፕሌይሊስቶች እንደዚህ አምጥቶልኛል ማለት ነው። ሌላው ደግሞ አሁን ለምሳሌ እዚህ ላይ ተመልሼ ቻናል ብፈልግ ኢትዮጵያ በሚሉ ስም የተከፈተ ቻናል ብፈልግ በቀጥታ እነዚህ ላይ ኢትዮጵያ የሚል ታይትል ያላቸው ቻናሎችን በሙሉ እንደምትመለከቱ እንደዚህ አምጥቶልኛል ማለት ነው። ስለዚህ ተጠቅማችሁ በቀላሉ የምትፈልጉትን ነገር ማግኘት ትችላላችሁ። ለምሳሌ እዚህ ላይ ፉትቦል ብላችሁ ለምሳሌ ሰርች ብታደርጉና አሁንም 3 ሰርዟን አንዴ ነክታችሁ ፊልተር የምትለዋን ተነኩና ላይቭ የምትላለች ላይቭ የምትለዋን ክሊክ ስታደርጉት በቀጥታ እዚህ ላይ እንደምትመለከቱት ላይቭ እየተላለፉ የሚገኙ ጨዋታዎችን፣ የእግር ኳስ ነክ ነገሮችን፣ ቪዲዮዎችን ላይቭ ያሉትን በሙሉ እንደዚህ ያመጣላችኋል ማለት ነው። ስለዚህ በቀላሉ የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ሌላው ሁለተኛው የማሳያችሁ ደግሞ እዚህ ላይ የሆነ ቪዲዮ ከፍታችሁ እዚህ ላይ ሴቭ የምትል ትመጣለች፣ የመደመር ምልክት ያላት። እሷን አንዴ ክሊክ ካደረጋችሁት ይህን ቪዲዮ ሴቭ ያደርግላችኋል ማለት ነው። ያለ ምንም ብዙ ፕሮሰስ የለውም። ዳውንሎድ ማድረግ አይደለም። አሁን የሆነ ቪዲዮ እያያችሁ ድንገት የምትፈልጉት ቪዲዮ አጋጣሚ ካገኛችሁ ይህንን ለበኋላ ማስቀመጥ ትችላላችሁ ማለት ነው። ሴቭ በምትለው ካደረጋችሁት ይቀመጥላችኋል ማለት ነው። በኋላ ላይ ለማየት ስትፈልጉ ላይብራሪ የምትለው ላይ ገብታችሁ እዚህ ላይ ታገኙታላችሁ ማለት ነው። ዎች ሌተር የሚለው ላይ ስትገቡ እንደምትመለከቱት ሴቭ ሆኖ ይጠብቃችኋል ማለት ነው። ስለዚህ እኛውን መጠቀም አለባችሁ። በጣም ጠቃሚ ነገር ነው። ሌላኛው ደግሞ የኢሜይላችንን ምልክት ነክተን ሴቲንግ ላይ እንገባለን። ሴቲንግ ላይ ከገባን በኋላ ኖቲፊኬሽን የምትላለች ኖቲፊኬሽን የምትለዋን አንዴ ክሊክ እናደርጋታለን። ኖቲፊኬሽን ምትለዋን ክሊክ አድርጋችሁ እንደዚህ ስትገቡ እዚህ ላይ ስኬጁል ዳይጀስት ምትላለች የመጀመሪያዋ ናት። እሷን አንዴ ክሊክ ታደርጓትና እዚህ ላይ እንደምትመለከቱት ታይም ይመጣላችኋል። የተመቻችሁን ታይም ትመርጡለትና ታስተካክሉታላችሁ። ካስተካከላችሁት በኋላ ኦኬ ትሉታላችሁ ማለት ነው። ይሄኛው ለምንድነው የሚጠቅመን? የምንፈልገውን ቻናል ሰብስክራይብ አድርገን ኖቲፊኬሽን የሚገባልንን ታይም መወሰን እንችላለን ማለት ነው። በማንኛውም ሰዓት የሚገባውን ኖቲፊኬሽን እኛ መወሰን እንችላለን ማለት ነው። በዚህ ሰዓት ብቻ እንዲገባልን ብለን መጠቀም እንችላለን ማለት ነው። ሌላኛው ደግሞ ካፕሽን ነው። ካፕሽን የምትለዋን አንዴ ክሊክ እናደርጋታለን እዚሁ ሴቲንግ ላይ ማለት ነው። ካፕሽን ደግሞ ምንድነው? ሰብታይትል ያላቸው ቪዲዮዎች ካሉ እንዲጫወትልን ያደርግልናል ማለት ነው። እዚህ ላይ ቋንቋውን መምረጥ ትችላላችሁ። ቋንቋውን ካስተካከላችሁለት በኋላ ሰብታይትል የተዘጋጀላቸው ቪዲዮዎች ከሆኑ ቀጥታ ሰብታይትል ወይንም ትርጉም ያጫውትላችኋል ማለት ነው። በመጨረሻ ወሳኝና ጠቃሚ የሆነች ትሪክስ ናት። ይችኛዋን ደግሞ ተጠቅማችሁ ጠቃሚ ነገር ማድረግ ትችላላችሁ። ለምሳሌ የሆነ ቪዲዮ ትከፍታላችሁ፣ ብዙ ጊዜ ሙዚቃ ለማዳመጥ ስትፈልጉ ማለት ነው። እንደዚህ እስከ መጨረሻ ድረስ ትዘጉትና ስለ ሾርት ምትለዋን አንዴ ክሊክ ታደርጋላችሁ። ሾርት ምትለዋን እንደዚህ የሆነ ሾርት ቪዲዮ አንዴ ከፍታችሁ መልሳችሁ ታቆሙትና ቅድም ወደ ከፈታችሁት ሙዚቃ ትመለሳላችሁ ማለት ነው። እዚህ ላይ ስትመለሱ እንደገና ስታስጀምሩት አሁን ምንድነው እንደምትመለከቱ እንዲመጫወት ይጀምራል። ባክግራውንድ ላይ መጫወት ይጀምራል ማለት ነው። ስለዚህ ይሄን የምትፈልጉትን ሙዚቃ ባክግራውንድ ላይ ማጫወት ትችላላችሁ ማለት ነው። የምትፈልጉትን ስራ እየሰራችሁ ሙዚቃው ሳይቋረጥ እንደዚህ ማዳመጥ ትችላላችሁ ማለት ነው። ኢቭን እንኳን ስልካችሁን ዘግታችሁ በኪሳችሁ ይዛችሁ በኤርፎን ማዳመጥ ትችላላችሁ ማለት ነው። ስለዚህ የሚገርም ትሪክስ ነው። 4ቱንም እንደወደዳችሁት አልጠራጠርም። እጅግ ጠቃሚ ናቸው። 4ቱንም ተጠቀሙበት። በቀጣይ በሌላ ምርጥ ቪዲዮ ይዤላችሁ የምመለስ ይሆናል። ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ነው። ሰላም።